በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች፣ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ለደካሞች ትጉላቸው፣ እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የስብከታችን ርዕስ የሚሆነው ይሄ ነው። እስኪ ለደካሞች በሉ፣ በደንብ በሉት፣ ለደካሞች ትጉላቸው። ይህንን ኃይለ ቃል የምናገኘው ቃል በቃል በመጽሐፍ ቅዱስ ተጽፎ በአንደኛ ተሰሎንቄ የሐዋርያው የቅዱስ ጳውሎስ መልእክት ለተሰሎንቄ ክርስቲያኖች ምዕራፍ 5 ቁጥር 14 ጀምረን ስናነብ ነው። እንደዚህ ይላል፣ ወንድሞች ሆይ እንመክራቸዋለን፣ ያለ ሥርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ ይላል ሐዋርያው። በዚህ አንቀጽ አራት ነገሮችን የተናገረው፣ የመጀመሪያው ያለ ሥርዓት የሚሄዱትን ገስጿቸው ብሏል። ያለ ሥርዓት ያለ ሕግ የሚሄዱትን ሕግ እንደሌላቸው እንደ አሕዛብ የሚኖሩትን ወይም መኖር የሚፈልጉትን በሕግ በቅጽ መኖር ሲገባቸው ከሕግ ከሥርዓት ውጪ የሆነ ጠባይ ወይም ኑሮ የሚያሳዩ ወንድሞቻችሁን ገስጿቸው፣ ወደ ሕግ ወደ መስመር እንዲመጡ አድርጓቸው ይላል። እያንዳንዱ ቃል ሰፊ ትንታኔ ስለሚፈልግ እኔ ከአራቱ አንዱ ላይ ብቻ አተኩሬ ነው ትምህርቴን የማጠቃልለው። እናንተ ግን ወደ ቤት ስትገቡ የተጠቀሰውን ምዕራፍና ቁጥር አንብባችሁ ባጠገባችሁ ያሉትን ሊቃውንት እየጠየቃችሁ እውቀታችሁን ከፍ ማድረግ ትችላላችሁ። እግዚአብሔር ለሁላችንም ጥበቡን ምስጢሩን እንዲያድለን በድጋሚ መልካም ፈቃዱ ይሁንልን። ያለ ሥርዓት የሚሄዱትን ገስጿቸው። ገስጿቸው ማለት ተቆጧቸው ማለት አይደለም። ገስጿቸው ማለት አስደንግጧቸው ማለት አይደለም። ለምሳሌ እኛ እየጾምን ይሄ የሱባኤ ወቅት ነው፣ የጾም ወቅት ነው። ግን እንደኛ ማተብ አስረው እንደኛ ቤተ ክርስቲያን እየመጡ የማይጾሙ ሰዎች አጠገባችን ሊኖሩ ይችላል። እነዚህን ሰዎች ስንመለከት ትልቁ ጥረታችን፣ ልፋታችን ወይም ዓላማችን ወደ መስመር ማስገባት ነፍሳቸውን ማትረፍ ነው እንጂ ማስበርገግና ማስደንገጥ አይደለም፣ ወይም ማሳጣት አይደለም። አንዳንድ ሰዎች ሲመክሩ ሲገስጹ ሰዎች የያዙትን ነገር እንዲያጸኑ ወይም እንዳይዘነጉት ሳይሆን የያዙትን ነገር እንዲበትኑ ተስፋ እንዲቆርጡ አድርገው ክፉ ቃል የሚናገሩ ሰዎች አሉ። እግዚአብሔር ከዚህ ይሰውረን። በእውነት ለበጎ ነገር የሚናገሩ እየመሰለ ወይም ለበጎ ነው የምናገረው እያሉ ግን የብዙ ሰዎችን ተስፋ የሚያስቆርጥ ንግግር የሚናገሩ ሰዎች አሉ። ሐዋርያው በሌላ ቦታ መገሰጽ ማለት መቆጣት ማለት መምከር ማለት ምን ማለት እንደሆነ ሲናገር በዚህ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 15 ላይ ነገር ግን እንደ ወንድም ገስጹ እንጂ እንደ ጠላት አትቁጠሩ ይላል። አንድን ሰው እንደ ወንድም ነው መገሰጽ ያለባችሁ። እንደ ወዳጃችሁ እንደምታተርፉት ነፍስ እንዳዘናችሁለት እንጂ በርግጎ እንዲጠፋ እንዲደነብር ከሕግ ከሥርዓት የባሰ እንዲርቅ አድርጋችሁ አይደለም። ለመቅጣትም ቢሆን ለመምከርም ቢሆን ለመገሰጽም ቢሆን እንዲህ አይነት ነገሮችን ስታደርጉ እንደ ወንድም
እንደምትወዱት ነፍሱ እንደሚያገዳችሁ ወይም ወደ ጥፋት አቅጣጫ እንዳይሄድ እንደምትጥሩለት እንደ ወንድም አድርጋችሁ ገስጹ እንጂ እንደ ጠላት አትቁጠሩት ይላል። ሁለተኛ የተናገረው ንግግር ድፍረት የሌላቸውን ወንድሞቻችሁን እህቶቻችሁን ወገኖቻችሁን ድፍረት የሌለባቸውን ሰዎች አጽኗቸው ጥቧን ደፋሮች እንዲሆኑ ለመጾም እንዲደፍሩ ንሳ ለመግባት እንዲደፍሩ ለማስቀደስ እንዲደፍሩ አንዳንድ ጊዜ እንዲህ አይነት ትልልቅ ጉባኤያት ሲሰሩ ጥግ ጥግ የሚቀመጡ ምእመናን አሉ ወይም ጥግ ጥግ የሚቀመጡ ሰዎች አሉ። አብዛኛዎቹ ጥግ መቀመጣቸው ወይም ከጉባኤው መነጠላቸው ለክፋትና ለተንኮል አይደለም። ጥቂቶች አሉ የሚያወሩትን የሚሰሩትን ነገር ሰው እንዳያያቸው ቤተክርስቲያን ግቢ ውስጥም ቢሆን በድፍረት የተለያዩ ክፉ ቃሎችን ወይም መጥፎ የማይገቡ ንግግሮችን የሚናገሩና የሚፈጽሙ ሰዎች አሉ። በሌላው በአለም ላይ የሚያደርጉትን ነገር በቤተክርስቲያን ቅጽር ለማድረግ የሚሞክሩ ሰዎችም አሉ። ለነዚህ እግዚአብሔር ልቦና ይስጥልን በእውነት። አብዛኛዎቹ ግን ከፍርሃት የተነሳ ነው። አንዳንዶቹ ሰዎችን ይፈራሉ። አሁን እነገሌ ቢያውኝ እኔን ምን ይሉኛል? ደሞ ወገሌ መጣ እገሊትም መጣች ብለው ጣታቸውን ይቀስሩብኛል። ስለዚህ ሰዎች ሳያውኝ ጥጉን ይዤ ከእግዚአብሔር ጋር ተነጋግሬ ቢሄድ ይሻላል ብለው ሰዎችን ፈርተው የሚደበቁ የሚሸማቀቁ ሰዎች አሉ። እና ለምንድነው ማትቀርበው ለምንድነው ማትቀርቡት ሲባሉ እንፈራለን ይላሉ። እነዚህ ሰዎች አደፋፍሯቸው ወደፊት እንዲመጡ እንዲማሩ ቀድም እንደተነገረው ራሳቸው ለእግዚአብሔር እንዲያስገዙ በቤተክርስቲያን ግና ስርዓት እንዲኖሩ አበረታቷቸው። ልክ እንደ ህፃኑ እንደ ቅዱስ ቂርቆስ ለሰማዕትነት እንዲበቁ እናቱን ቀሚሷን ይዞ እየጎተተ አትፍሪ ይላል። ለሰማዕትነት እንዳበቃት የሚያስፈራ ነገር የለም። እግዚአብሔር ቸር ነው። እግዚአብሔር የሚጠላው ኃጢአትን እንጂ ኃጢአተኞችን አይደለም። እኔም ካንተ የባስኩ ነኝ ኃጢአቴ ስላልተገለጠ እንጂ አይዞ አይዞሽ እያላችሁ አቅርቧቸው ነው። ድፍረት እንዲኖራቸው አድርጓቸው። የሚፈሩትን ለበጎ ነገር የሚሳቀቁትን የሚፈሩትን ሰዎች አደፋፍሯቸው ይላል። ከዛ ቀጥሎ በሶስተኛው የተናገረው ሶስተኛው ላይ እንደውን ቅዱስ ጳውሎስ ይሄንን ሲናገር ስለ ማደፋፈር ወይም ጥቡ ወይም ጨካኝ እንዲሆን አንድ ሰው በክርስትናው እንዲደፍር ለማድረግ ሲናገር በዚህ በመልእክቱ ላይ አንድ ቃል ተናግሯል። ለኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን ያሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። በዚህ ዘመን ያለው መከራ በሰዎች ላይ የሚደርሰው በክርስትናችን ሊሆን ይችላል በሰውነታችን ወይም መርጠን ባልተወለድንበት አካባቢም ጭምር ክፎች ሰዎች በሚሰጡን መስፈርት በሚያወጡት ህግ የሚደርሱብን መከራዎች በኋላ ዘመን ከምናገኘው ክብር ጋር ሲነጻጸር ምንም ማለት አይደለም። ስለዚህ ማህተባችንን እናጥብቅ በክርስትናችን እንጽና በህጉ በስርዓቱ እንኑር እያላችሁ አበርቷቸው ምከሯቸው። የክርስቲያኖች ተስፋ ይሄ ዓለም ብቻ አይደለም። ሰማያዊ ርስት ሰማያዊ ተስፋ አለን። ሁሉ ነገር ያልፋል። እግዚአብሔር ከኛ ጋር ነው እያላችሁ አበረታቷቸው። በሃይማኖታቸው ወደ ኋላ እንዳይሉ እንዳይፈሩ እንዳይደነግጡ ከእግዚአብሔር እቅፍ እንዳይወጡ አበረታቷቸው አጽናኗቸው ይላል። ከዛ ቀጥሎ የሚናገረው ሶስተኛው ለደካሞች ትጉላቸው ነው። ይሄን በኋላ መጣበታለሁ። ከዛ መጨረሻ አራተኛ ላይ በጣም የሚገርም ቃል ተናግሯል። አራተኛ ላይ ምን ይላል? ሰውን ሁሉ ታገሱት ይላል። እስኪ ሰውን ሁሉ በሉ። ማንን ሁሉ ነው ያለው? ምን አድርጉት አለ? ታገሱት። የሚገርም ነው። አንዳንድ ሰው መርጦ ነው የሚታገሰው። እገሌንማ በጭራሽ እገሌን እሺ ታገሰዋለሁ እገሌን ግን አልታገሰውም ይላል። እገሌ ሰው ነው ሌላ ነገር አይደለም። ሰውን ሁሉ አንችልም እንጂ ሰውን ሁሉ ታገሱት ይላል። እኛ መታገስ ያቀተን ቤተሰቦቻችንን በአንድ መቅደስ የምናስቀድሰው በአንድ ማዕድ የምንካፈለው በአንድ መንደር የምንኖረው በአንድ አካባቢ ያለን ሰዎች ነን። እርስ በርስ ትግስት ያጣሩ ግን ሰውን ሁሉ ምን ማለት ነው? ሰውን ሁሉ ቀይም ይሁን ጥቁርም ይሁን አጭርም ይሁን ረጅምም ይሁን ባለስልጣንም ይሁን ተራም ይሁን ክፉም ይሁን ደግም ይሁን
ወንድም ይሁን ሰው እስከሆነ ድረስ ሴትም ይሁን ሰውን ሁሉ ታገሱት ይላል። የሚገርም ነው። በነገራችን ላይ እኛ ስንታገስ ትግስቱን ወይ መቻሉን የሚሰጠን ማን ነው? እግዚአብሔር። በጣም የሚገርመው እግዚአብሔር ታገሱ የሚለን ምንም ማድረግ በማይችለው አቅማችን ነው። ምንም ማድረግ በማንችለው አቅማችን ነው ታገሱ የሚለን እንጂ ፈርቶን አይደለም። ባንታገስ ሰማይ ዝቅ ምድር ከፍ ይላል ብሎ አይደለም። የዓለም ይጠፋል ብሎ አይደለም። ሰክቶ አይደለም ታገሱ የሚለን። ለራሳችን አስቦ ነው ታገሱ የሚለን። አቅም የላችሁም፣ በዚህ አቅማችሁ ግን ታገሱ፣ ብትታገሱ ይሻላችኋል ይለናል። በትዕግስት መጾም፣ በትዕግስት መጸለይ፣ በትዕግስት ቃለ እግዚአብሔር መስማት፣ በትዕግስት ማስቀደስ። እኛ እኮ ትዕግስተኞች አይደለም። ደረስ ብዬ መጣው ብለናል። ቤተክርስቲያን የምንመጣው ራሱ ቆይ አንዴ ደርሼ ልምጣ ነው ብለን ቁጭ ብሎ መስማት ቃለ እግዚአብሔርን ትዕግስት የለንም። ቆሞ ማስቀደስ ትዕግስት የለንም። ቆሞ ለደቂቃ መጸለይ ትዕግስት የለንም። በጣም የሚገርም ህይወት ውስጥ ነው ያለነው። ሁለት በር ያላቸው አብያተ ክርስቲያናት አንዳንድ ጊዜ አንዳንድ ሰው በአንዱ በር ይገባና በሌላው በር አቋርጦ ይወጣል። ለመሳለም እንኳን ጊዜ የለው። እና ታገሱ፣ ሰውን ሁሉ ታገሱት ይላል። አራቱም የሚገራርሙ ምስጢራትን ያዘሉ መልእክቶች ናቸው። አራቱንም ስንመለከት ማለት ነው። ግን አትኩረን የምናየው ሶስተኛውን ነጥብ ብቻ ነው። እሱ የተናገረው አራት ነው። ሐዋርያው ቅዱስ ጳውሎስ አንደኛ ያለ ስርዓት የሚሄዱትን ገስጿቸው ብሏል። ሁለተኛ ድፍረት የሌላቸውን አጽኗቸው ብሏል። ሶስተኛ ለደካሞች ትጉላቸው ብሏል። አራተኛ ሰውን ሁሉ ታገሱት ብሏል። አሁን እዚህ ስንቀመጥ የሆነ ክፍተት ለመሙላት ነው። ዛሬ እግዚአብሔር ምንድን ነው የሚነግረን? በሕይወታችን ውስጥ ያጣ ነው የጎደለን ነገር ምንድን ነው? እሱን ወስደን እንድንሰራው ነው እንጂ ዝም ብለን ቁጭ ብለን የምንወጣ ከሆነ ምንም ጥቅም የለውም። ቢያንስ አንድ ነገር ዛሬ ማግኘት አለብን። እግዚአብሔር ልቦና ይስጠለውላችንም። ደግሞ የጻድቁም ፍላጎት ይሄ ነው። በስማቸው ስንሰበሰብ አንድ የጎደለንን ተናጋሪው ቢሆን ሰሚውም ቢሆን በሕይወት ውስጥ አንድ የጎደለው ነገር ይኖራል። ሲሆን ሶስት አራት ነው። ካለበለዚያ ግን አንዱን ብቻ ያችን ይዞ መሄድ አለበት። እችማ የእኔ ድክመት ናት፣ ይሄንንማ ማስተካከል አለብኝ፣ አሁን ስገባ ከቤተሰቦቼ ነው መጀመሪያ አለብኝ ብሎ ወስኖ ነው መሄድ አለበት። በየጊዜው እንዲህ አይነት ክፍተቶቻችንን እየሞላን ስንሄድ ወደ ፍጽምና ደረጃ እንደርሳለን። ካለዛ ዝም ብሎ ሰዓት እያየን መቼ ነው የሚያልቀው እያለን ሲያልቃሜንት ብሎ የምንሄድ ከሆነ ሲጀመር የምንቀመጥ ከሆነ ምንም ጥቅም የለውም። እሱ ወደ ተሻለ ነገር ሊያመጣን ይችላል። በራሱ እርባና ቢስ ነው እያልኳቸው አይደለም፣ ግን ከተደከመ አይቀር ምንድን ነው ዛሬ እግዚአብሔር የሚነግረኝ የሚለውን ነገር መፈለግ ማሰስ መቻል አለብን ማለት ነው። ስለዚህ አሁን የምናየው ለደካሞች ትጉላቸው የሚለውን ብቻ ነው። ትጋት ምንድን ነው ስንል አማርኛውን ብቻ ይሄ ቃላዊ ፍቺ የሚባለውን ብቻ ስንመለከት የአማርኛው መዝገበ ቃላት መጽሐፍ ወይም ቃላትን የሚያብራራው ክፍል ምን ብሎ ይናገራል ወይም ምን ብሎ ይፈተዋል? ትጋትን ከግዕዙ ይነሳል። ተጋ ማለት ወይም ተጋ ይልና ትጋት ማለት መትጋት ማለት መስጋት ማለት ነው። ተጋ ማለት ሰጋ ማለት ነው። አንድ ሰው ትጉ ነው ሲባል ስጉ ነው ለማለት ነው። እኛ አሁን በክርስትና ትጉ የሚባለው ለነፍሳችን ስጉ ነው፣ ነፍሳችንን ለማትረፍ ማለት ነው። ተጋ ማለት ሰጋ ማለት ነው ብሎ ይተረጉመዋል። ተጋ ማለት እንቅልፍ አጣ ማለት ነው። ትጋ ሌሊት የምንለው እሱን ነው፣ እንቅልፍ ማጣት። ሰዎች እንዲተኙ በተፈቀደላቸው ሰዓት እንኳን ተነስተው ፈጣሪያቸውን ያመሰግናሉ። እንዲተኙ በተፈቀደላቸው ሰዓት፣ እንዲያርፉ በተፈቀደላቸው ሰዓት ቆመው ፈጣሪያቸውን ያመሰግናሉ። ለዚህ ቤተ ክርስቲያናችን ጥሩ ምሳሌ ናት። ከቤተ ክርስቲያን በላይ ምሳሌ የሚሆነን የለም። ሁሉም ነገር በቁመት ነው። ሁሉም ነገር ያለ ንዋም ነው። አገልግሎቱ በሙሉ ሌሊት የሚከናወነው ለዚህ ነው። ትጋ ሌሊት መትጋት፣ ሰዎች በሚያንቀላፉበት፣ ሰዎች በሚበሉበት በሚጠጡበት መራብ መጾም፣ ሰዎች በሚያርፉበት መቆም፣ ሰዎች በሚተኙበት መንቃት፣ ሰዎች በሚዘፍኑበት ማመስገን ማለት ነው። ሰዎች ተስፋ በሚቆርጡበት ሰዓት በተስፋ መኖር ማለት ነው።
ስለዚህ ተቃራኒ ነው የዚህ ዓለም ተቃራኒ ኑሮ ነው የክርስትና ህይወት ማለት ነው ያ የሚያልፍ ነው ይሄኛው ደግሞ የማያልፍ ነው ብልህ ነው ክርስቲያን ምድራዊውንም ይጠቀማል ሰማያዊውንም ነገር ይጠቀማል ስለዚህ መትጋት ማለት ተጋ ማለት እንቅልፍ አጣ ማለት ነው ተጋ ማለት ነቃ ማለት ነው ተጋ ማለት አሰበ ማለት ነው ተጋ ማለት ከስንፍና ራቀ ማለት ነው ታዲያ ለደካሞች ትጉላቸው ማለት ምን ማለት ነው በዚህ ትርጉም መሰረት ተጋ ማለት ሰጋ ማለት ከሆነ ለደካሞች ሰዎች ትጉላቸው ማለት ስጉላቸው ማለት ነው በድክመታቸው አትሳቁ በድክመታቸው ስለሚያጋጥማቸው ክፉ ነገር ስጉ በነፍስ ይጠፋሉ ከእግዚአብሔር ይርቃሉ በረከተ ስጋ በረከተ ነፍስ ያጣሉ ስጋት ይኑራችሁ ለነዚህ ለሚጠፉ ሰዎች ማለት ነው በኋላ በዝርዝር እናየዋለን በዙሪያችን ብዙ ደካሞች አሉ በመንገድ ስንመጣ ዛሬ ያገኘናቸው ደካሞች አሉ ደካማ ማለት የእድሜ ደካማ ያልኳቸው አይደለም የአካል ደካማ ያልኳቸው አይደለም መቆም መራመድ የማይችሉ በእድሜ በርግና ምክንያት እንደኛ የማይው እነሱማ የተፈጠሩ ነው ደካሞች ማለት ባመለካከት ባስተሳሰብ እናንተ ቅን ስታስቡ እነሱ ጠማማ የሚያስቡ እናንተ ወደ ብርሃን ስትሄዱ እነሱ ወደ ጨለማ የሚጎትቷችሁ እነሱ መንገዳችሁን አቅንታችሁ እንዳትሄዱ እንቅፋት የሚሆኗችሁ አውቀውም ሳያውቁም ከመንፈሳዊ ህይወት የሚያስወጡን ነገር የሚያደርጉ የአይምሮ ያመለካከት የሃይማኖት ድክመት ያለባቸው ብዙ ሰዎች አሉ ለነዚህ ሰዎች ለደካሞች ትጉላቸው ማለት ስጉላቸው ለደካሞች ትጉላቸው ማለት እንቅልፍ እጡላቸው ለደካሞች ትጉላቸው ማለት ንቁላቸው አንደኛ እስከሚነቁ ድረስ እንዲነቁ እናንተ ነቅታችሁ ተክታችሁ የሚነቁበትን ነገር ስሩላቸው ለደካሞች ትጉላቸው ማለት አስቡላቸው እንዲያስቡ አድርጓቸው ማሰብ እስኪችሉ ድረስ እናንተ አስቡላቸው ስንት ሰው ነው እስከዛሬ ድረስ በተከሻይ ተሸከምኩ ከዚህ በኋላ የራስ ጉዳይ በለኔ የገፈተርናቸው ሰዎችን አስቡላቸው እናንተ እገሌ ማሰብ አይችልም እስከመቼ ነው በኔ ተከሻ የሚኖረው ምን ሰዎች ማሰብ እስኪችል ድረስ ማለት መጽሐፍ ቅዱስ አንኳኩ ይላል አይደለም ስታንኳኩ ምን ይደረግላችኋል ይከፈትላችኋል አንዳንድ ሰው እስከመቼ ነው ማንኳኩ ይላል እስከመቼ ነው እናንኳኳው? እስኪ ከፈትልን እግዚአብሔር ይስጥልን። የለመንኩ ነው እግዚአብሔር እኔንም አትቶኛል ረስቶኛል የሚል ሰው አለ። እስከመቼ ነው እግዚአብሔርን በትግስት ደጅ ምጠነው? እስከመቼ ነው? በቃ ጉዳይ እስኪፈጸም ነው አንተ እኮ ባለ ጉዳይ ነው መነጫነጭ የለብህ። ወደ ቀበሌ ወደ ሌት ወደ ተለያየ ቦታ ስንሄድ ጉዳይ ለማስፈጸም ጠብርግፍ ብለን አይደል? እና እግዚአብሔር ለምንድነው ምን እንጠባረሩ? ያውም ቆመን ሳናስቀድስ ተኝተን እያንቀላፋን ያውም በአግባቡ ሳንጾም ያውም የቀማኑን ሳንመልስ ያውም በአንድ ምላስ ሁለት ነገር እየተናገርን እንደፈለግን እየወጣን እየገባን እንዴት ነው እግዚአብሔር ላይ ብናማረረው እንዴት አይሰማኝም እንላለን መች በአግባቡ ነገር ነው ባለ ጉዳዮች ነን ደጅ መጥናት አለብን መቼ ነው ብለን መጠየቅ አንችልም ጉዳይን ተከታተል ነው የሚለው ምድራዊ ዳኛ እየተመላለስክ ተከታተል ይላል ጫማ እስኪያልቅ ድረስ ትከታተላለህ ያውም ስብሰባ ላይ ናቸው ለሻይ ወጥተዋል ምናምን እየተባለ እግዚአብሔር ግን አንኳኩ ይከፈትላቸዋል ይላል መስጠት አቅቶት አይደለም አንደኛ የምንሰጠውን የሚሰጠንን ነገር መቀበል እስከምንችል ድረስ ነው ያንን አቅም እስከምናገኝ ድረስ ነው የራስ የሆነ ጊዜ አለው በዛ ወቅት ቢሰጠን ልንጥለው እንችላለን ወቅት አለው ጊዜ አለው ነፍጎን አይደለም እንዲያጣን ስላልፈለገ ነው የስጋውን ሰጥቶን የነፍሳችንን እንዳናጣው ወደ ነፍሳችን ወደ ነፍሳችንን ለማዳን ጥረት ማድረግ እስከምንጀምር ድረስ የስጋችንን ሊያቆየው ይችላል የራሱ ቀን መቁጠሪያ የራሱ ካላንደር አለ ዝም ብሎ መለመን ነው መዝጊያ ምቱ ይከፈትላችኋል ለምኑ ታገኛላችሁ ሹ ፈልጉ ይሰጣችኋል ብሎ የማቴዎስ ወንጌል ምዕራፍ 7 ላይ ታማኝ ነው እግዚአብሔር አያታለለንም ከናንተ መካከል ብሎ ምሳሌ አቀርቦልናል ልጁ ዳቦ እየለመነው ድንጋይ የሚሰጠው ማን ነው አለ ዳቦ ርቦኛል ዳቦ ሰጠኝ ይያለው ከሌለው የለኝም ምን ልስጥ አፈር ልብላ ብሎ ያለቅሳል እንጂ አብሮ ከልጁ ጋር እንዴት ድንጋይ ይሰጣዋል እንዴ አይነት ወላጅ አለ ወይ ብሎ ጠየቀ እናንተ ክፎች ስትሆኑ እንግዲያውስ ለልጆቻችሁ መልካም መስጠት ከቻላችሁ ከናንተ መካከል ልጁ አሳ እየለመነው
እባብ የሚሰጠው ማን ነው? ተነደፍ ተነደፍና ሙት ብሎ ከሌለው የለኝም ብሎ ያለቅሳል፣ ካለው ይሰጣል እንጂ እንዴት? እና የሰማዩ አባታችሁ የምትለምኑትን እንዴት አይሰጣችሁ ብሎ አነጻጽሮ ይነግረናል። እናንተ እንኳን ክፎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ትችላላችሁ። እኔስ ለልጆቼ ለእናንተ እንዴት ነው መልካም ስጦታ ማልሰጠው ብሎ ይፋረደናል። የማቴዎስ ወንጌል ምዕራፍ 7 ላይ በዝርዝር ተጽፏል። ለደካሞች ትጉላቸው ከስንፍናቸው እስኪርቁ ድረስ፣ ከስንፍና እንዲርቁ ትጉላቸው፣ ከስንፍናቸው እስኪርቁ ድረስ ትጉላቸው። ለደካሞች ትጉላቸው ቃላዊ ፍቺውን ትተን ምስጢራዊ ፍቺውን ስናመጣ ለደካሞች ትጉላቸው ማለት አንደኛ አትናቋቸው ማለት ነው። ምን አታድርጓቸው? አትናቋቸው። በአመለካከት ደካሞች የሆኑ ሰዎች አሉ። በአስተሳሰብ ደካሞች የሆኑ ሰዎች አሉ። ወይ ደግሞ እኛ በሰራ ነው ሚዛን ዘረኝነቱ አለ፣ የተለያየ ፖለቲካው አለ፣ ይሄ የሀብት ክፍፍሉ አለ፣ ይሄ የመልክ የውበት ነገር አለ፣ እኛ የሰራ ነው ሚዛን አለ። በዛ ሚዛን ደካማ ብለን ያስቀምጥናቸው ሰዎች አሉ። በዛ ሚዛን እናንተ በሰራችሁት ሚዛን ደካማ ያላችኋቸው ሰዎች አትናቋቸው። ለደካሞች ትጉላቸው ማለት አትናቋቸው፣ ደካሞችን አታሽሟጧቸው፣ ደካሞች ያላችኋቸውን አትናቋቸው፣ አትንቀፏቸው፣ ደካሞችን አትሟቸው። ዞር ብለው የሚያሙ ሰዎች አሉ። ዞር ብለው ሌላ ስም የሚያወጡ ሰዎች አሉ። በየቤታችን በየመንደራችን እነዚህ ሰዎች አሉ። አሁን እንኳን እዚህ ቤተ ክርስቲያን ውስጥም ልናገኛቸው እንችላለን። አንዱ አንዱን ይነቅፈዋል። ቅድም ጸሎቱ ተጀምሮ ነበር፣ በር ላይ ቆሜ ነበርና ኪዳኑ እየደረሰ ወንጌል እየተነበበ አንዳንዱ ቆሞ ወንጌሉን ይሰማል፣ ኪዳኑን ያደርሳል፣ በር ላይ ቆሞ ማለት ነው። አንዳንዱ ደግሞ ምን እንደሚባል ራሱ አያውቅም እና ዝም ብሎ ገፋፍቷቸው ያልፋል። ይሄ ቆሞ የሚጸልየው ሰው የሚያልፈውን ሰው ይሰድበዋል። አርፋት ቆም ይላል፣ እሱም ይሰድበዋል፣ ተሰዳድቦ ይገባል። ከዚህ ነው የሚጀምረው። በቃ መቻል አለብን። እነዚህ ሰዎች ስለማያውቁ ነው። እናንተ ስላወቃችሁ ቆማችሁ። እነሱ እኮ አያውቁም። ወንጌል ይነበብ፣ ደብዳቤ ይነበብ፣ አያውቁትም። እነሱ የእርዳታ ደብዳቤ የሚነበብ ይመስላቸዋል። መነበቡን ነው የሚያውቁት እንጂ ምን እንደሚነበብ አያውቁም። ገቡ ጥሰው። ለምን ሰድባቸዋለን? ተመልሰው እንዳይመጡ ለምን እናደርጋቸዋለን? ለደካሞች ትጉላቸው። ቅዳሴ እየተቀደሰ ዝም ብለው የሚሄዱ ሰዎች አሉ። በር ላይ ቆመ መሳደብ አይደለም፣ እሪ ብሎ ቅዳሴ መበጥበጥ አይደለም። እስኪ ጠጋ ብላቸው አማክሯቸው። ምንድን ነው እነዚህ ሰዎች እንዲህ የሚያደርጋቸው? ምንድን ነው የሚያመላልሳቸው? ማደከመላቸው? ማጣረላቸው? ማነገራቸው? ማን አስተማራቸው? አያውቁም። የሴት በር፣ የወንድ በር፣ የካህን በር የቱ እንደሆነ አያውቁም። ተለጥፏል። የተለጠፈውንም ላይ ያነቡ ይችላሉ። እኛ አውቀን ነው። ያላወቁ ብዙ አሉ። ቅዳሴ መሆኑን አውቀሃል ብትሉት አዎ አውቅ ያለው አይላችሁም፣ አያቅላችሁም። ተሰዳድበን እናስቀድሳለን፣ ተሰዳድበን እንጸልያለን፣ ተናንቀን እንጾማለን። የሚጾመው የሚበላውን ይነቅፈዋል። ሆዳም እያለው እየሰደበው እሱ ይጾማል። ለደካሞች ትጉላቸው። አትናቋቸው፣ አትተቿቸው፣ አታሸማቋቸው፣ አትስደቧቸው፣ አታሳቋቸው ነው። ሁለተኛው ለደካሞች ትጉላቸው ማለት የሆነ ነገር አድርጉላቸው ብቻ አይደለም። የሆነ ነገር ትጋት የሚጠይቀው ሳታቋርጡ ማለት ነው። መትጋት ማለት አለማቋረጥ ማለት ነው። ለደካሞች ትጉላቸው ማለት ነገርኩ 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 አትበሉ፣ ሁሌ ንገሯቸው። እስኪ ታላላቆች ታናናሾቻችሁን የምታስጠኑ አሁን ማታ ስትገቡ ልጆቻችሁ ወይም ታናናሾቻችሁ የቤት ስራ አዘጋጅተው ይጠብቋቸዋል። ትምህርት ቤት የተሰጣቸውን የቤት ስራ በአግባቡ የምታስረዷቸው ስንቶች ናቸው? እኔ ቤቴ ውስጥም ስለሚፈጠር ልጆቼ ላይ አያለሁ። ተለቅ ያለው ታናሹ ለምሳሌ ነው፣ አንድና አንድ ሲደመር ስንት ነው ብሎ ሊጠይቀው ይችላል። እሱ የራሱን ስራ ወይ ስልክ እየጎረጎረ ይሆናል፣ ሁለት ይለዋል። ምሳሌ ነው የምነግራቸው። ልጁ ይሄድና
ረስቶት ስንት ነበር ያልከኝ? አይገባም እንደ አንተ ደንቆሮ ብሎ በኩርኩም ይሏል። ሁለቴ መናገር አይችልም። እግዚአብሔር ስንት ጊዜ ታገሰን? ስንቴ ንስሐ ገባን? ስንት ጊዜ ዋሸን? ስንቴ በስሙ ማለን? ስንቴ ታገሰን? አንድ ስንዝር የማርያም መንገድ መስጠት ማንፈልግ ሰዎች አለን። ወላጆቻቸውን የማይታገሱ አንድ ቀን በተናገሩት ቃል ነክሰው የሚይዙ ልጆቻቸውን የማይታገሱ ባል ሚስቱን፣ ሚስት ባልን ሲታረቁ እንኳን ይሄንን ማረሳለህም የሚሉ የማይረሱ ነገር የሚያመነዥጉ የማይታገሱ እንዴት ነው ክርስትናችን የሚዘልቀው? እንዲሆኑ በቃ እነዚህ ሰዎች ደካሞች ናቸው። በሁለት መልኩ እነዚህ ደካሞች ሊያገኙን ወይም ልናገኛቸው እንችላለን። አንደኛ ከቤተሰብ ጀምሮ ባል፣ ሚስት፣ ወላጅ፣ ልጅ፣ ወንድም፣ እህት፣ ታላቅ፣ ታናሽ እያልን ከቤተሰብ ጀምሮ ከዛ ወደ መንደር ስንወርድ ከዛ ቀጥሎ ወደ መስሪያ ቤት ወደ ትምህርት ቤት ስንሄድ የሥራ መሪ የሥራ አስተባባሪ ሆነ አለቃ ሆነ እያንዳንዳችን በተዋረድ በቢሮ ውስጥ የምናገኛቸው ደካሞች አሉ። ልንተጋላቸው የሚገባ ግን ማንተጋላቸው? እንደ አንዳንድ ሰው እኮ ክፉ ነው። እሱ ምን የመሰለ መኪና ይዞ ዶፍ እየዘነበ ከቤቱ በመኪና መጥቶ ቢሮ በር ላይ ይወርድና ከዛ በኋላ ሁለት ሰዓት ከሆነ መግቢያው ሁለት ሰዓት ተኩል ዝናብ እየበሰበሰ የመጣን ሰው ኤክስ ያደርገዋል። በጣም ይገርም። ዝናብ ነው ብሎ እንኳን ያልፉ። እሱ ምንም ዝናብ አልነካውም። ሱፍ ለብሶ ነው በመኪና ነው የመጣው። ያ ዝናብ እየቀጠቀጠው ትራንስፖርት አጣው። ግማሽ መንገድ በእግሩ የመጣውን አለክልኮ 30 ደቂቃ አርፍዳል ብሎ ደሞዝ ይቆርጣል። አንዳንዱ ነው በር ይዘጋል። በቃ አምስት ጉዳይ አምስት ደቂቃ ነው አልፏል፣ በር ይዘጋል። ተማሪዎቹ ላይ በር ይዘጋሉ፣ ሰራተኞቹ ላይ በር ይዘጋሉ። ምን ማለት ነው? ወደ ፈለጋችሁበት ሂዱ። ስትፈልጉ ወደ ጫት ቤት፣ ስትፈልጉ ወደ መጠጥ ቤት ማለት ነው። ያሳዝናል። ተማሪው በር ላይ ይኮረኮላል። ይሄ አሁን ስርዓት ማስከበር አስገብቶ ሌላ ስራ ማሰራት አይሻልም? አትክልት አናስተክላቸው፣ አናስቆተኩታቸው፣ ግቢ ውስጥ አንጠብቃቸው። ወላጅ አምኖ የሰጠውን ልጅ በር ዘግቶ ማባረር ምን ማለት ነው? አንተጋም። ለደካሞች አንተጋም። መቅጣት፣ መግረፍ፣ ማባረር፣ መስደብ፣ ማመናጨቅ ነው። ምንም ጥረት አናደርግም። ምንም ጥረት አናደርግም። ያ ልጅ እንዴት ሆኖ ትምህርት ቤት እንደደረሰ ማንም አያውቅም። ማንም ምናልባትም ሌሊት ተነስቶ ዳቦ ረፋ ይዞ ለእናቱ ዳቦ ገዝቶ ቤተሰቦቹን መግቦ እየሮጠ ትራንስፖርት ሳይኖረው በእግሩ ይሆናል። ሲደርስ በር ተዘግቷል፣ በቃ ያባርሯል። ጠጋ ብሎ አይጠይቀውም፣ ለምንድን ነው የምታረፍደው ብሎ። አንተጋም። እያንዳንዳችን በተሰጠችን ስልጣን ማለት ነው፣ እያንዳንዳችን ዮሐንስ አጭር በረከቱ ይደርብንና ታላቅ አባት ነው። እሱ በነበረበት ዘመን አንድ ሽማግሌ በእድሜው ትንሽ ከፍ ያለ የመርሳት ችግር ያለበት ግን መነኩሴ አባት ነበር ይባላል። ይሄ መነኩሴ ወደ አባ ዮሐንስ አጭር ዮሐንስ አጭሩ እያለን የምንጠራው መጣና፣ አባቴ የመርሳት ችግር አለብኝ አለ። የምን ችግር አለብኝ አለ? የመርሳት እረሳለሁ ነገሮችን። ይሄ የተፈጥሮ ምልክት ነው። በነገራችን ላይ መርሳት ሲበዛ ነው እንጂ የጤንነት ምልክት ነው። መራብ የጤንነት ምልክት ነው። እንደ እኛ አሁን ነገሮችን በሙሉ ባንረሳ እንደምንጠቀምበት ስልክና ኮምፒውተር ያለውን ፋይል በሙሉ ተሸክሞ መስራት እንደሚያቅተው አይደል? አንዳንዴ ዲሌት ማድረግ እኮ ያስፈልጋል አይደል? ማጥራት፣ ፎርማት ማድረግ ያስፈልጋል። እና በፋይል ከታጨቀ ፍጥነቱ ይቀንሳል። በተፈጥሮ ደግሞ እግዚአብሔር ነገሮችን እንድንረሳ አድርጎናል፣ እንድንተዋቸው። ባንረሳ እግዚኦ። ይህ አለመርሳታችን አይደል የሚያገዳድልም? ሰዎች በክፋት እንዳንረሰው አይደል እንዴ? በትምህርት ቤት ካሪኩረም ቀርጸው እንትና እንትናን ገሏል እያሉ ያስተማሩ እንዳንረሰው እኮ ነው። እንድናጠናው ማርክ እየሰጡን ማለት ነው። የገሌ ጠላት ገሌ ነው እያሉ አስተማሩ ነው። ይሄ እኮ ነው የሚያገዳድልን። በተፈጥሮ የተሰጠንን በትምህርት እንዳንረሳ እያደረጉ ፈተና ላይ እያመጡ የገሌ ብሔር ጠላት ገሌ ነው፣ ገሌ እንደዚህ ነው እያሉ፣ ገሌ እንዲህ ነው እያሉ አጠና ነው። ስናድቅ መገዳደል ጀመረ። ይሄ ትውልድ ነው የተሰራበት ትውልድ ማለት ነው። ባንረሳ ኖሮ ፈንድተን አንሞትም ነበር። ከመጠን በላይ ሲሆን
dan sewio yang merasa cegaran lebih belu hospital ni dia tu. Nanda dia kaki macam, mai tak lebih. Naa yang merasa cegaran lebih belu, kaki mana mak kerui bal. Naa kaki masuk amat orang naa, mende no cegar, yang merasa cegaran lebih. Macam jam merasilo, menu, alam merlu soal tu. Yang mai tayak tayak ni tayak urus. Yang merasa cegaran lebih ni jalan, macam jam merilu. Ian mastaus kecuali maksud itu tidak nyaluk. Anakku, antagam disebut. Nabi Yohanes gametai bat semanggil abat menuksi. Cegar lebih nyina. Sawiyau mulu la mulu ya merasa cegar. Hemem dewino danil. Yo alabin bulu matua lima ker matua. Abi Yohanes acir askam to mekaro. Bazu saat wosdo negar, ihen aderk, India aderk, India aderk, eh aku set sara mastau syas, mana bazu negar utin das cianuku, mitfallegau negar bicami menekatin bicas, yala makro bazu negar, makroch arroso basalam gembalu asalabat, syal labat bat gadam, abai warnis kal labat rukno na, zaga gadam hedo, wada batu, wada gojo, wada washau, leksi gaba andugru. Wede betul anda gempa, abah wan sahaja nak garau nak gar bermulu, tafa betila. Rasu, betamazan. Ya hulu dekam, iskazad rasa astaus, astaus sahul ber. Bek abah lelak je kat orang azan dah demo, ammasah tu head. Rasa tu kau nak gar kenyal, abah itu ni abah nol. Anak mula tuan matar mula. Anak naib mana nampung koronis makar kisah mata fatah lebih dulu nol. Server world. Anda mai kerja konan ya anda yang ingin gizi macam apa cara korun di rasau aw kucu belalu. Anda macam mana aw gizi osdo saik anis saik emir macam mana yang negarun? Ya kerja macam itu negara lu mana saik saik besaj rakabulu negarun. Lautan tenyagi. Ulat tenyagi jadi tak makroheda awun bezau si gawa rasau. Sos tenyagi jadi mata mana lepas cuma sahun setan abut. Betul tak kami ye dah, ia makar. Betul tak kami rasa nampar. Lebuzu kize ini ada ragilan. Lebuzu senten doa nak zirum aku. Andikan ini mim makaroh sebagai le, kerjibu ala abai wandesga alidman. Mungkin ya tuh, mana lagi? Ia erkus rasau, ia erkus rasau. Aun mabak agziran dapat lagi argen belok ker alidman. Yelu intai azu ayat. Nanti lesau betul gacu kotor. Ya so yelu intai ya azu, udah tashala negari heida. Indah terus mesti berkuracu, tala laku cacu. Tala mesti indah terus tenaga gerut. Ibu tu si tenaga geracu tu, wadah serai dah cuci mesti ledaul tercelalit. Kademun nabar elkan, anci dah mul, lebih saya tu nono. Kasa masih pada mat sabi mili, berambler, tasadver, kazaan nagaral. Hulat tanya rastau, lesos tanya gize at daul. Mungkin atom kadem lekuk lekuan nagaratala. Wadah tasasa tak tacaun betul, ay al negrom kasi buara bela bela. Nah, yang nak nak cawul, buat susu wujud. Kaza, ya, semua gelir alih dimbal. Abai Yohanes andikat, ya semua gelir udah lebih gedam mata, lagel gulut. Ya abat agenyau, taka kafu, salam tatalah wujud. Wede awi lu intaizot mana? Abai Yohanes, scoundrels, ya negar kenyin negar, under south, tau kalla? Alu. Ya, hulu elafau negar, ni ustel dimbalu. Minis sama cawul nanti. Kata Abu Yohanes, raga belum menal, berkat tu boleh lah cila dulu nur boleh. Menal Abu Yohanes, nanti ada kerisau, lemenal mertah mal. Indah terus Allah lalu, lemenal mertah muda ni. Ayo ini tanya zanya, ada kemku, lihatlah leh, na belalu na, udah betul mereka sasgabu. Cerut kada ragu bala, andi syamam talinya lo, Abu Yohanes, syamam talat, alak kusualu, alak kusu, zikas kem tualu. Makrazulai, telak kosan di syama. Lelo syama ucin am talinyalu. Ya lebur syama ucin. Kazinya syama lai lek kosanu, lek kosa. Aziga askam talu, lebicha, askam betal. Iya lek kosa, ya askam betal. Iya lek kosa, ya askam betal. Bizu syama uc baru. Abai Yohanes, iya ke meta iya ke jember. Wada jalo, abit. Iya majembera syama itu nahu, ihe nahu. Nazi syama uc baru le telak kosut kait nahu. Kazika majembera syama nahu. Tadi ayah yang macam merasama berhantukan nusual lalu, mana ni kan nusa? Hah? Ni awak kerjiga tu afijel, lalu nak cuma abru biji besar tu, ni berhantukan nusa? Ikan nusa lalu, arah ikan nusa, alikan nusa malu.
እኔ አባ ዮሐንስ አለ። የፈለገውን ያህል አንተ ብነግር ከኔ የሚወሰድ ነገር የለም አለ። አንተ ብቻ አይደለህም፣ የገዳሙ ሰው በሙሉ በየተራ እየመጣ ቢጠይቀኝ በየተራ ባስረዳቸው የሚጎልብኝ ነገር የለም አለ። ለምን እንዲህ ታስባለህ? ለምን ታስቆነነኛለህ ነው የገረመኝ። እሱ አይደለም እንዲህ እየመከረው ያለ ያባትም ደስ ብሎት እየሰማ ያለ እግዚአብሔር በመካከላቸው ተገለጠና ከዛ ሽማግሌ ለዘላ ዓለም ያንን የመርሳት ደዌ አስወገደለት ይላል። አይገርም? ይገርም ነው። ባባ ዮሐንስ ቅንነት ማለት ነው። ምናልባትም እንዲህ ነው ታላላቆች ታናናሾቻችን ስናስጠና መምህራን ተማሪዎችን ስናስረዳ ሳንበሳጭ በትጋት ቢሆን የውቀት አምላክ ደግሞ እግዚአብሔር ይረዳን ነበር። እያስደነበር ነው የያዘውን እያስለቀቅ ነው። አንድ ጻል ልጅ ነግሪያችሁ ኮራ አላቀም ከሰፈሬ መውጫ ጋር ወደቀ። ክረምት ነው እና አዳልጦት ነው ወደቀው። ላነሳው ስሮጥ አልደረስኩበትም፣ ግን ልጅ ስለሆነ ያው እግዚአብሔር ያነጥፍለታል። ጋለና ልክ ስደርስ ተጎዳ ስለው ተነስቶ እኔንም አላየኝም። ምን አለ? ወይኔ እናቴ ገደለችኝ ነው ያለው። ወድቋል እኮ ፈርጧል። ምን ያህል ልጆቻችን ላይ ጭንቅላታቸው ውስጥ የሆነ ነገር እንዳስቀመጠን አያችሁ። መሰበሩን አይደለም እሱም ያስበው፣ እናቱ ትገድለዋለች። ለምን ጭቃ ነካ ልትለው ትችላለች፣ ለምን ወጣ ልትለው ትችላለች። የሚያስበው የእናቱን ቁጣ ነው እየወደቀ ማለት ነው። እንደዚህ ነው ልጆቻችን የሚፈሩ? እንዲህ እያሳቀቅን ነው የምናሳድጋቸው? እንደዚህ ነው ደካሞችን ማትጋት የምንችለው? አንችልም። አንድ የመጨረሻ ነገር ተናግሬ ትምህርቴ ላጠቃል። ይሄ በስራ ቅድም እንዳልኳችሁ በቤተሰብ ደግሞ ዝም ብሎ በአካባቢያችንም እኛ እንደ አንድ ክርስቲያን ሌሎች ደግሞ ከክርስትና ወጣ ያሉ ሰዎች ታክሲ ላይ ሊያጋጥሙን ይችላሉ፣ አውቶቡስ ላይ ሊያጋጥሙን ይችላሉ፣ ገበያ ቦታ ሊያጋጥሙን ይችላሉ፣ ሱቅ ውስጥ ሊያጋጥሙን ይችላሉ። እንዴት ነው እነዚህ ሰዎች የምንታገሳቸው? ማሰብ አለብን ሁልጊዜም የእኛን ነገር ላለማስነጠቅ ማንነታችንን ልክ እንደ አባ ዮሐንስ ማለት ነው መጠበቅ ነው ያለብን። ሁሌ እግዚአብሔር የሰጠንን ለማካፈል መትጋት ነው ያለብን። ይሄ ደግሞ በጣም የሚገርም ነው። አባ እንጦንስ በነበረበት ዘመን ነው የቅዱሳኑን ታሪክ ብነግራችሁ የነ ተክለ ሃይማኖትን ገድላቸውን፣ እንደገና ስንክሳሩን፣ ዜና አበውን፣ የቅዱሳንን ታሪክ እንድታነቡ ነው። በተለይ በዚህ ዘመን ማለት ነው የምንጽናናው በዛ ስለሆነ ነው። አባ እንጦንስ በነበረበት ዘመን በአንድ ገዳም የሚኖር አንድ መነኩሴ በገዳም ውስጥ እየኖረ ሊሰራ የማይገባ ከመነኮሳት ፈጽሞ የማይጠበቅ አንድ መጥፎ ኃጢአት ፈጸመ ይላል። እግዚአብሔር ይስጣቸው አባቶቻችን ያን ኃጢአት አልጻፉልንም፣ እንኳንም አልጻፉት። ግን ክፉ ኃጢአት ሰራ፣ በጣም ከባድ ኃጢአት ፈጸመ እና በኃጢአቱ ተጸጽቶ ቢያለቅስም መነኮሳቱ ግን በጭራሽ እኛ ካንተ ጋር መጸለይ አንፈልግም፣ ይሄንን ቦታ ለቀው ውጣ ብለው ገፍተው አባረሩት ይላል። የጽዋ ማህበሮቻችንን እናስታውስ፣ ሰንበት ትምህርት ቤቶቻችንን እናስታውስ፣ የዕቁብ ዕድሮቻችንን እናስታውስ፣ በመንደር ውስጥ ያሉንን ማህበራዊ ህይወቶችን እናስታውስ። እንዴት እንደሆነ ትግስታችን ውጣ አሉትና አስወጡት። አባ እንጦንስ በመቤታችን በቅድስት ድንግል ማርያም ገዳም ውስጥ ይኖር ነበርና ወደ አባ እንጦንስ መጣ ይሄ መነኩሴ። እንደመጣ አባረሩኝ፣ እንዲህ አደረጉኝ፣ አስወጡኝ፣ እግዚአብሔር ይላቸው አላለ። እንደመጣ ኃጢአቱን ነው የተናገረው። አባቴ እኔ መነኩሴ ነኝ፣ ግን የማይገባ ነገር ሰራው አለ። የሚገርም ነው። እኛ ከሆነ ቦታ ስንባረር ለሌሎች ሰዎች የምንናገረው መባረራችንንና ያባረሩን ሰዎች ክፋት እንጂ የእኛን ስራ አንናገርም። እሱማ እግዚአብሔር ነው የሚያውቀው። የሆኔ እንትን በመሆኔ ብቻ ገፉኝ እንላለን። እኔ እንትን በመሆኔ የዚህ ሀገር የዚህ ብሔር በመሆኔ ብቻ የሰራውን ስራ አይነግራችሁ ማንም ሰው። እሱ ስንክሳሩን የምታገኙት እዛ ስትሄዱ ነው። ይሄን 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 አርጓል ስትባል ትደነግጣላችሁ። አንዳንዴም የሚሟጎተዋሉ፣ በፍጹም እገሌማ እንዲህ ሊያደርግ አይችልም። አድርጓል የሚለውን እንኳን ቢያምኑ ቢሆንም ከነገሌ አይበልጥም፣ እነገሌ እነገሌ እንዲህ ሲያደርጉ የተነበራችሁ ይላሉ። የእኛ ወገን ነው ብለው ካሰቡ ይከላከሉለታል። ኃጢአቱን ተናገረ። ለኃጢአቱ የሚገባውን ቀኖና ቅጣት ሰጠው። ጾመ፣ ጸለየ። እንደውም
በተራራና በተራራ መካከል ያለ ስንጥቅ ነበር ይላል። እዛ ውስጥ ሱባኤ እንዲገባ አደረገው ይላል። በብርድ በቁር በፀሐይ የተመታ ማለት ነው። ቀኖናውን ጨረሰና ወደ አባንጦንስ መጣ። አባንጦንስ እግዚአብሔር ይፍታለው በልሂድና ወደ ገዳም ተመለስ፣ ወደ ዓለም እንዳትሄድ፣ ወደ አባረሩ ሰዎች ሂድና እነሱንም ይቅርታ ጠይቀ ተመለሳል። እሺ ብሎ ደስ ይያለው አጥያቱን አራክፏል። ወደዛ ገዳም መጣ። እነዛ ሰዎች አዩት። በጭራሽ አንድ ጊዜ ሌባ ካሏት ብትቆርብም አያምኗት እንደሚሉ ማለት በጭራሽ እሱ አልተናገረም ዝርዝሩን። ግን በፍጹም አንተን አይንህን ማየት አንፈልግም፣ ውጣ፣ እንዳትመጣ ሁለተኛ አሉት። እያለቀሰ ወደ አባንጦንስ ሄደ። እኔ የሚገርመኝ የእግዚአብሔር ቸርነት ነው፣ ተስፋ ቆርጦ አለመሰደዱ። እኛ ሰው ገላመጠን ብለን ከቤተ ክርስቲያን እንቀራለን አይደል? ያው ደስ ይበላችሁ ቀርቼላችኋለሁ ይላሉ ሰዎች። ደስ የሚለው ዲያብሎስ ብቻ ነው፣ እኛማ እንዴት ደስ ይለናል? ሰይጣን ብቻ ነው ደስ የሚለው። እሱ ነው የሚያስብለን አውቆ። ሰይጣን ለነገሌ ለነገሌ ስል ትቼላችኋለሁ ይላል አንዳንድ ሰው። እና ገላመጡኝ ብሎ የሚቀር ሰው አለ። እሱ ያ ሁሉ መከራ ደርሶበት ወደ አባንጦንስ መጣ። አባቴ አባረሩኝ፣ አልተቀበሉኝም እያለ እያለቀሰ ተናገረ። ከገዳሜ ወጥቼ የት ልሄድ ነው? የት ልደርስ ነው? አባረሩ? አዎ፣ ቁጭ በላሉ። ከዛ ደብዳቤ ጻፈ አባንጦንስ። በረከቱ በሁላችን ላይ አድሮ ይኑር። ደብዳቤው እንዲህ ይላል፣ ላንብብላችሁ። አንዲት ግዙፍ የመንገደኞች መርከብ ነበረቻል። አንዲት ግዙፍ የመንገደኞች መርከብ ነበረች። በጥልቅ ባህር ላይ እየተጓዘች አለ ማዕበል አጋጠማትና ተሰበረች። ከዚያም የጫነችው ውድ ዕቃ ሁሉ ወደ ባህሩ ሰጥሞ ጠፋ። ያቺ መርከብ የጫነችው ውድ ዕቃ በሙሉ ወደ ባህሩ ገብቶ ሰጠመ፣ ጠፋ። የመርከቧ ሰራተኞች በብዙ ድካምና ትጋት ይላል ያችን መርከብ ንብረቷን ማትረፍ ባይችሉ መርከቧን እየቀዘፉ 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 ታግለው ወደ ምድር አደረሷት ይላል ደብዳቤው። ታዲያ እናንተ ይቺን በብዙ መከራና ድካም ከመስጠም የተረፈችውን መርከብ እንደገና ወደ ባህር ወደ ጥልቁ ገፍታችሁ ልታሰጥሟት ትፈልጋላችሁን? ይላል ደብዳቤው። መነኮሳቱ ገባቸውና እግሩ ስር ወድቀው አለቀሱ ይላል። ይህ ሰው ሄደ፣ ደብዳቤውን ሰጣቸው። ማን የላከው ሲሉት አባንጦንስ። ለአባንጦንስ ክብር ደብዳቤውን አነበቡት። መስሎ የነገራቸው መርከብ ያለው የመነኩሴውን ሰውነት ነው፣ ባህር ያለው ይሄንን ዓለም ነው። ብዙ ንብረት ጭናለች ያቺ መርከብ ያለው። በመነኩሰው ሕይወት ውስጥ ብዙ ውድ ንብረቶች ነበሩ። ጾሙ፣ ጸሎቱ፣ ትሕትናው፣ ከእግዚአብሔር ከስላሴ የተቀበለው ልጅነቱ፣ በሜሮን የከበረው አካሉ፣ በውስጡ ብዙ ውድ ንብረቶች ነበሩ። ንጽህናው፣ ድንግልናው። ግን በዛ በባህር ላይ እየተጓዘ እያለ መርከቧ ተሰበረችና በውስጡ ያለውን ዕቃ በሙሉ ባህሩ አጠው። ቀዛፊዎቹ ግን ምን አደረጉ? ንብረቱን ማትረፍ አልቻሉ። መርከቧን ግን እንደምንም እየቀዘፉ ወደ ዳር አወጧት። ቀዛፊዎቹ ቅዱሳን ናቸው፣ እንደነ ተክለ ሃይማኖት አይነት አባቶች። እነዚህን አባቶች የሰጠን አምላክ ክብር ምስጋና ይግባ። በእውነት እነሱ ናቸው ስንፍ ገመገም እየቀዘፉ ያወጡናል። ከስንት ባህር ከስንት ማጥ ይኸው በለተቀናቸው እየገፉ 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 ያመጡናል ወደዚህ። ንብረቶቻችንን እናስረክብ እንችላለን፣ ንጽህናችንን፣ ቅድስናችንን፣ እውነታችንን፣ ህሊናችንን ልንሸጠው እንችላለን። በተለያየ ቦታ ቀፏችንን እየገፉ ያመጡታል፣ እንደገና ይሞሉናል። የሚገርም ነው። እንዳንጠፋ ዲያብሎስ ወደ ሲኦል እንዳይጥላት፣ ነፍሳችን ወደ ገሃነም እንዳትወረወር ከዛ ባህር እየቀዘፉ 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 ያመጡናል። እኔ አሁን ተናገሩ ብል ሁለት ሶስት ሰው አላጣ። እንዴት እዚህ እንደደረሳችሁ፣ እዚህ ለመምጣት አስባችሁ መንገድ ላይ ምን አጋጠማችሁ፣ እዚህ ለመምጣት አስባችሁ ቢሮ ምን አጋጠማችሁ፣ እዚህ ለመምጣት ቃለ እግዚአብሔር ለመስማት እያሰባችሁ የምትሰሩበት አካባቢ ምን አጋጠማችሁ፣ እንዴት አለፋችሁት፣ እንዴት ፈቀዱላችሁ አባታችን አቡነ ተክለ ሃይማኖት፣ እንዴት ነው አቅፎ ደግፎ ያመጧችሁ? ብዙ ምስክርነት መስማት ይቻላል። እየቀዘፉ ያመጡናል። ብዙ የእኛ ጓደኞች የሉ አመጧት፣ መርከበኞቹ ወደ ዳር አወጧት። አሁን እቺን መርከብ እንደገና እየገፋችሁ ወደ ጥልቁ ልትጥሏት ትፈልጋላችሁ? አለ አባንጦንስ። ገባቸውና እግሩ ስር ወድቀው አልቅሰው ወደ ገዳሙ መልሶ አስገቡት። ለደካሞች መትጋት
እንዴት እንደተጋባ አንጦን ሳያችሁ እነዛ ለደካሞች አይተጉ እሱ ለግቦ ይተጋል በዚህ መሃል እግዚአብሔር ርቶት ያቺ ነፍስ እንድትተርፋ አደረገ ስንት ሰው ገፍተን አባረረ ስንት ሰው ተስፋ አስቆረጠ ስንት ሰው ከእግዚአብሔር ቤት እንዲርቅ አደረገ ስንት ሰው በክርስትና እንዲያፍር አደረገ ክርስትናማ እንደ ገሊት ከሆነማ ይቅርብኝ ያስባልን ሰዎች ካለን ለደካሞች መትጋት ሲገባን በስንት ደካሞች ተረማመድንባቸው በድክመታቸው ተረማመድንባቸው በልቂታቸው የሚበላል በረሃባቸው የሚነግዳል በድክመታቸው እሱ የሚሸቅጣል ድክመታቸውን አይቶ ከድክመታቸው ለማውጣት ሲገባው መጣር ሲገባው በድክመታቸው የሚረማመድ ሰዋል ለደካሞች ትጉላቸው እነ ተክለ ሃይማኖት ለብዙ ደካሞች እየተጉ አሳይተውናል ለብዙ ደካሞች መጣል መገፋት ለሚገባቸው በጣም ይገርመኛል በዚህ በደቡብ ያገራችን ክፍል ክርስቲንዳን ማይቀበሉ እነ ተክለ ሃይማኖትን በተለይ መነኮሳትን ሲያዩ ሰው የሚበሉ የሚመስላቸው እንደ አውሬ የሚሸሹ ህብረተሰቦች ነበሩ ይላል ገድሉ ላይ እና ደቀ መዝሙሩ ያባታችን ያቦለ ተክለ ሃይማኖት ተማሪ አንዱን ሰው ይዞት መጣ ና ግደለ በአባታችን እንደናንተ ሰው ነው ብሎ አባታችን ወዳሉበት ዋሻ ይዞት መጣ ይላል አባታችንን ሲያይ ያ ሰው ደነገጠ ግርማው ሞገስ እግዚአብሔር ጸጋ በአባታችን ባቡነ ተክለ ሃይማኖት ላይ አድሮ የሱ ያለበት መንፈስ ሌላ ስለሆነ ደነገጠ ይላል እና ደቀ መዝሙሩን ምን አሉ አባታችን ከዛ ከምንጩ ውሃ ቅዳና አጠጣው ቀርተ ወደኔ አምጣዋልት ውሃውን ቀድቶ ደቀ መዝሙሩ ወደ አባታችን አመጣ ውሃውን አባታችን እፋሉበት ባረኩት እና አሁን ስጠውና ይጠጣ የዛ አካባቢ ረኛ የዛ አካባቢ ነዋሪ ከዛ አባታችን ሲባርኩት ያንን የጉድጓድ ውሃ ወተት ሆኗል ወደ ወተትነት ተቀይሯል እና እንዳይጠረጥር ቅመስና ስጠው አሉት ደቀ መዝሙሩ ደቀ መዝሙሩ ደሞ ምን አለ እንዴ አባታችን ዛሬ እኮ ረቡ ነው ጾም ነው አለ እና አባታችን ምን አሉ ከጾም ፍቅር ይበልጣል ቅመስና ስጠው አሉት ለደካሞች መትጋት አይገርም አው ደሞችን ይዛችሁ ከጾም ፍቅር ይበልጣል ይያላችሁ ብሎ አላችሁ ሰው ለማትረፍ ነው ወዳጅ ሰው ለማዳን ለደካሞች ለመትጋት ነው ቅመስና ስጠው አሉት ወተቱን አቅምሰው አጠጡት ደስ አለው ይላል እሱ የዶላር ሰዎች ነገረ ከዚያ እንዲያርገው ነው ወንጌል የሰበኩት ለደካሞች መትጋት የደከመውን ያዩ እንዳል እንደደከመ ሆነ ራሳቸውን እንደደካማ አድርገው ይቆጥሩ ነበር እንደደካማ ቆጥረው የወደቀው ላይተው ወድቀው ከሱ ጋር ያነሱት ነበር ክርስትና ጥሎ ማለፍ አይደለም ክርስትና ዞር ብሎ የቀረውን ያዩ ተደጋግፎ መምጣት ክርስትና መንደቃቀፍ አይደለም ክርስትና አንዱ ላንዱ የሚጸልይበት እንጂ አንዱ አንዱን የሚያጓጥጥበት አይደለም ለደካሞች ትጉላቸው ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን እግዚአብሔር ይስጥልን